የዜግነት ክብር የሚለውን መዝሙር መዘመር ሳይችል ከመከላከያ ጎን ነኝ የሚለውን መከላከል አለብን። አሁን ላይ እያስተዋላችሁ ነው። አንዳንድ ትምህርት ቤቶች የኢትዮጵያ ብሔራዊ መዝሙር ቀርቶ የብሔር መዝሙር ይሄን የምታረጉ ሰዎች ይሄን ማድረግ መብታችሁ አይደለም። ነገር ግን ጊዜው ፈቅዶላችሁ ይሄን ማድረግ ከቻላችሁ ቢያንስ ግጥሙን ቀይሩት። ሕፃናትን ሰብስቦ ስለ ደምና ስለ ግፍ ማስተማር ነገ ጧት ያንተንም የጎረቤትንም ደም በግፍ የሚያፈስ ትውልድ መፍጠር ነው። ሕፃናት ይኸው ስለ ደም መለገስ እንጂ ስለ ደም መፋሰስ ምን ይሰራላቸዋል? አሁን ጭራሽ እያስተዋላችሁ ነው። ብዙ ክልሎች የራሳቸው ክልላዊ መዝሙር አላቸው እና በጣም የሚያናደኝ ነገር ምን እንደሆነ ታውቃላችሁ? ሁሉም ክልሎች በመዝሙራቸው ውስጥ ራሳቸውን ያመጻድቃሉ። እኛ ታላቅ ነን፣ እኛ ለምለም ነን፣ እኛ ጀግና ነን። ታላቅም ለምለምም ጀግናም ልትሆን ትችላለህ። ግን የማን ምድር ላይ ቆመ ለምለም ነኝ ትላለህ? የትኛው የብቻ ታሪክ ታላቅ አረገ? የትኛውስ ብቻህን የፈጸምከው ጀብድ ጀግናስ ባለ? በክልል ማሰብ አላዋቂነት ነው። ምክንያቱም የትኛችሁም ክልሎች ኢትዮጵያን አትበልጧትም። በዚህ ሁኔታ ጠበን ከሄድን ነገ ጠዋት ደግሞ ሁሉም ክፍለ ከተማ የራሱ ክፍለ ከተማ ዘፈን ይኖረዋል ማለት ነው። አሁን ለምሳሌ እኔ የጉለሌ ክፍለ ከተማ ልጅ ነኝ። መመጻደቅ ከፈለኩ ብዙ የሚያመጻድቀኝ ነገር አለ። ለምሳሌ በአዲስ አበባ ከፍታው ቦታ እንጦጦ የኛ ነው። በአዲስ አበባ ትልቁ የእጽዋት ማዕከል ጉለሌ እጽዋት ማዕከል የኛ ነው። በአዲስ አበባ ከጥንታዮቹ መስጊድ ማዕከል ሼህ ወጀሌ መስጊድ የኛ ነው። ካጠገቡ ያለው ታሪካዊ ታቦት ቅዱስ ሩፋኤል ቤተክርስቲያን የኛ ነው። አረ በሸገር ስም የሚጠራው ሸገር ኤፍኤም ራሱ የኛ ነው። ስለዚህ እኔም ነገ ጠዋት ሕፃናትን ሰብስቤ ስለ ጉለሌ መዝሙር ላዘምራቸው ነው። አስቡት እስቲ። ጉለሌ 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 ትበልጫለሽ ከቦሌ ከለሚኮራ ጉለሌ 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 ትበልጫለሽ ከቦሌ ድንድድ ከኮልፌ ድንድድ ከየካ ማነው አንቺን ደርሶ የሚነካ ልጆችሽ አለን አናስነካ ጉለሌ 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 ትበልጫለሽ ከለሚኮራ ካቃቂ እኛ ገና ለገና የብሔርና የክልል ዝናብ ስላልፈራ ልጆቻችን ይበስብሱ አይባል። በዚህ ሁኔታ ከጠየቃችሁ ያገባኛል በጣም የዜግነት ክብር የመሰለ መዝሙር ምን አለ? የእውነት የለም። የዜግነት ክብር የሚለው መዝሙር ትችላለህ ወንድሜ? እዚህ ጋር በጣም ተጫንቋችሁ መሰለኝ። እዚህ ጋር አሉ ይላል እዛ። አሁን ይህን ጥያቄ ጠየቅኩ ስለማትችሉ አይደለም። ብዙዎቻችን የዜግነት ክብር የሚለው መዝሙር መዘመር እንችላለን። ግጥሙን ግን በስትክክል የማይሉት አሉ።
የዜግነት ክብር በኢትዮጵያችን ፈልቶ የሚል ሰው አለ። ታየን ህዝባዊነት ዳር እስከ ዳር ደምቶ የሚልም ሰው አለ። እናውቃለን እኮ ኢትዮጵያ ከዳር እስከ ዳር ደም በደም እንደሆነች። ነገር ግን ግጥሙ እንደዛ አይደለም። እኔ እንደኔ ዜጎቻችን ወይም ኢትዮጵያውያን የዜግነት ክብር የሚለውን መዝሙር እንድትችሉት ዘፋኞቻችን በዘፈን ስራዎቻቸው ላይ የዜግነት ክብር የሚለውን መዝሙር ቢዘፍኑት አሪፍ የሚሆን ይመስለኛል። በራሳቸው ስታይል ለምሳሌ ለወጣቶቹ ወጣት ዘፋኞች አሉ። ለምሳሌ ዮሐና አለ ዋይ፣ ልጅ ሚካኤል አለ ሄይ ያራዳ ልጆች ባይ፣ ቬሮኒካ አለች ሱ፣ ጸዲ አለች የየ። እነዚህ ዘፋኞች በዘፈን ስራዎቻቸው ላይ በጋራ ሆነው በህብረት በጥምረት የዜግነት ክብር የሚለውን መዝሙር ቢዘምሩልን አሪፍ የሚሆን አይመስላችሁ? ዋይ የዜግነት ክብር እንበላለ ሄይ ያራዳ ልጆች የዜግነት ክብር በኢትዮጵያችን ሰጥቶ የህዝባዊነት ዳር እስከ ዳር መጥቶ ለሰላም ለፍቅር ለህዝቦች ነጻነት ያራዳ ልጆች ቬሮኒካ መሰረተ ጽኑ ስብዕናን ያልሻርን ህዝቦች ነን በስራ የቆምን እሪናናናን ጸዲ ትመጣላለች። እንጠብቅሻለን ኡፋ አለብን አደራ ኢትዮጵያችን ኑሪ ኡፋ እኛም ባንቺ እንኩራ። ዋይ እንጠብቅሻለን አልኩ እኮ። በእርግጥ ወጣቶቹ ብቻ አይደሉም መቻል ያለባቸው። የዜግነት ክብር የሚለው መዝሙር ትልቅ ሰዎችን መቻል አለባቸው። ለእናንተ አረጋኸኝ ወራሽ አለላችሁ፣ አትጨናነቁ። የዜግነት ክብር በኢትዮጵያችን ጸንቶ ካየ ህዝባዊነት ዳር እስከ ዳር በቶ ለሰላም ለፍቅር ለህዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት እንዲገባል መድረክ የአፍሪቃስ ባለቤት የተፈጥሮ ጸጋ የጀግና ህዝብ እናት እስኪ